መከበሪያ ዘውድ ናት ይባላል የኔ ቆንጆ። ዋው በጣም ደስ ይላል። እንኳን ደስ አላችሁ የአብርሽ ወዳጆች፣ የአብርሽ አክባሪዎች፣ የአብርሽ የምትወዷቸው በሙሉ እንኳን ደስ አላችሁ። ዛሬ የእውነት ነው የምላችሁ፣ እኔ ደስቴን መቆጣጠር አቅቶኛል። እንግዲህ ዛሬ አብርሽ ሩታን ከእናቱ ጋር አስተዋውቋል። በጣም ደስ ይላል የእውነት። እሷ ትንሽ ፈርታለች፣ ግን ቢሆንም እጅግ በጣም ደስ በሚል ሁኔታ ያሳለፉት ጊዜ እጅግ በጣም ደስ ይላል። ዋው ብያለሁ። እንኳን ደስ ይላል። በጉጉት ሲጠበቅ የነበረው እንግዲህ ባለፈው አብርሽ ሩታን ከጋሽዬ ጋር ለማስተዋወቅ ያደረገው ጥረት ሳይሳካ በመቅረቱ ዛሬ እንግዲህ ይኸው ከአብርሽ እናት ጋር ሩታ ተዋውቃለች ማለት ነው። የእውነት እግዚአብሔርን እኔ በጣም ደስ ብሎኛል ከሚባለው በላይ ማለት ነው። እንኳን ደስ አላችሁ። እጅግ በጣም ደስ ይላል። በቃ ትልቅ ነገር ነው ዛሬ የሰሩት ማለት ነው። እንግዲህ ከትናንት ወዲያ አንድ ቪዲዮ ሰርተው ነበር። ያው አብርሽ ይቅርታ ጠይቋል። ትንሽ ተመልካቾችን አሳዝኛለሁ ብሏል። ትዕግስት ሳይኖረኝ ቀርቶ ሳይሆን በእኔ ቦታ ሆናችሁ ብታዩት ይከብዳል ብሏል። ከዛም ያው ስራ ቦታ እንደሄዱና ምንም ምሳም ሳይበሉ እንደዋሉም ተናግሯል ማለት ነው። ዛሬ አብርሽ እጅግ በጣም ደስ ብሎታል። እንግዲህ የአብርሽ እናት ይች ናትና በእርግጥ እናውቃቸዋለን። ከዚህ በፊትም ያው ከሩታ ጋር ግን አይተዋወቁም ነበር። እንግዲህ የአብርሽ እናት በቪዲዮ ስታይ እንዲሁም ከጎረቤት አንዳንድ ነገር ስትሰማ በፎቶ ሲያሳዩዋት ጓደኛ ብትሆን ደስ ይለኝ ነበረ እያለች ትመኝ ነበረ። እንግዲህ ግልጽ አድርገውም አልነገሯትም ማለት ነው። ከዚህ በፊት ልጆችንም ስትጠይቅ እንግዲህ እነ ሀይሚን እነ ኤፍሬምን ይሆናል ስትጠይቅ፣ ሌሎችንም ስትጠይቅ እኛ እንጃ የምናውቀው ነገር የለም እያሉ ነበር የነበር። ስለዚህ ለመተዋወቅ በጣም ጓጉታ እንደነበር የአብርሽ እናት ዛሬ ይኸው ተዋወቁ ማለት ነው። ደስ አይልም? በጣም ደስ ይላል የእውነት። እኛ ራሱ ተመልካች ማለት ነው አብርሽና ሩታ እውነተኛ ጓደኛሞች፣ እውነተኛ ፍቅረኛሞች ነን ብለን በልበ ሙሉ ሆነ እንድንናገር አድርጎናል ማለት ነው። የእውነት በጣም ደስ ይላል። ዋው ብያለሁ። ትንሽ ሩታ ፈርታ ነበረ፣ ግን ትናንትና ነግሯት አውርተውበት ያው አባቴን ከማስተዋውቃት ሴት ለሴት ይሻላል፣ ያ ማለት እናቴ ትንሽ ቀለል ልትል ትችላለች ብሎ ከእናቴ ጋር ላስተዋውቅሽ ሲላት ትናንት ሲነግራት እሽ ብላ አስባበት ምርጥ ሁና ቆንጅዬ ሆና መታለች። በነገራችን ላይ አብርሽ እድለኛ ነህ፣ የእውነት ማርያምን እድለኛ ነህ። ለምን ምርጥ በቃ እኔ እንጃ የዋህናት ሩታውን ምን ይወጣላታል? ምርጥ ጓደኛ ምርጥ ፍቅረኛ ስላለህ ማለት ነው። ስለዚህ ፈጣሪ መጨረሻችሁን ያሳምርላችሁ። እንግዲህ ማዘርም እንዳሉት የአብርሽና መጀመር ብቻ ሳይሆን መጨረሻውን ነው ማየት የምፈልግ፣ አግብታችሁ ልጅ ወልዳችሁ ማየት ፈልጋለሁ ብላለች። አብርሽ በጣም ደስ ብሎታል። እንግዲህ በቀጣይ ምንድን ነው ያለ አብርሽ፣ ከእኔ ቤተሰቦች ሙሉ ቤተሰቦቼ ከአባቴ ጋርና ከሩታ ቤተሰቦች ጋር በአንድ ላይ ሁነን የምንተዋወቅበትን ጊዜ ያቅርብልን ብሏል። አያችሁ ነገሮች በሂደት እየሄዱ ነው። በጣም ደስ ይላል። እንግዲህ የአብርሽ እናት ደግሞ በቃ ሩታን በመተዋወቋ በጣም ደስ ብሏታል። ሲቀጥል ደግሞ ሩታ አንዳንድ ነገር እንኳን ብትፈልግ ምንም ነገር እንደማይቸግራት ከአብርሽ ይልቅ እኔ እናትሽ ነኝ፣ የፈለግሽውን ጠይቅኝ አደርግልሻለሁ ብላለች የአብርሽ እናት ማለት ነው። አያችሁ ለእኔም ልጄ ነሽ ከዚህ በኋላ። የአብርሽም እንግዲህ ሩታዬ ከዚህ ቤተሰብ የላትም ያው ከአዲስ አበባ ስለመጣች ብሎ ስለነገራት ማለት ነው። እንግዲህ በደስታ ተቀብለዋታል ማለት ነው። ደስ አይልም? አብርሽም አንዳንድ ጥያቄ ጠይቋል። እናቱም ማለት ነው እንዴት አየሻት ሩታን ሲላት፣ በጣም ቆንጆ ልጅ ናት፣ ደስ የምትል ናት፣ በጣም ደስ ብሎኛል። መጀመሪያውን ብቻ ሳይሆን መጨረሻውን ማየት ፈልጋለሁ። ተጋብታችሁ ትዳር ነው ጥሩ፣ ተጋብታችሁ ልጅ ወልዳችሁ ከዚህ የበለጠ ደስታ ማየት ፈልጋለሁ ብላ በደስታ ተቀብላለች ብያለሁ። ውድ ቤተሰቦቼ እንኳን ደስ አላችሁ ብያለሁ። የእውነት እንግዲህ ሩታና አብርሽ
የውሸት ፍቅረኛሞች ናችሁ ለምትሉ እንግዲህ እስኪ መንትሉ የእውነት እኔ በጣም ደስ ብሎኛ ማለት ነው። በጣም ደስ ይላል። ከዚህ በኋላ ደግሞ ሙሉ ቤተሰብ ይተዋወቅና በመሀላያችሁ የተነሳው ጥያቄ ቤተሰብና ቤተሰብ ካልተዋወቀ ዝምድናም ሊኖር ይችላል። አንዳንዴ እንደዚህ ነገር ያጋጥማል። በጣም ፍቅረኛሞች ሆነው ከቆዩ በኋላ ቤተሰብ ባለመተዋወቁ መጨረሻ ላይ ቤተሰብ ሳያስተዋውቁ እነዚያ ፍቅረኛሞች እህትና ወንድም ሆነው ይገናኛሉ ይገኛል። ከዛ እንደገና የነበራቸው የፍቅር ግንኙነት ይቋረጣል ማለት ነው። ስለዚህ አብርሽ ምን አለ ለእናቱ? ዝምድና የለንም አይደል ብሎ ጠየቀ። ዝምድና የለንም ብለዋል እንግዲህ ለጊዜው የአብርሽ እናት ማለት ነው። ግን ደግሞ ዋናው የአብርሽ እናትና የሩታ ቤተሰብ ሲተዋወቁ ነው ዋናው ማለት ነው። አሁን እኔና ሩታ ዝምድና ቢኖረን ምን ማድረግ ነው ያለብን ብሎ ለእናቱ ሲጠይቅ፣ ምን ታደርጋላችሁ መለያየት ነው እንጂ አለች። ትክክል ነው። መቼስ በዝምድና ባህል ግቢ አይኖርም እኮ። ለዚህም እኮ ነው ቤተሰብና ቤተሰብ መታወቅ አለበት። ከዛ ቤተሰብና ቤተሰብ ነው ዝምድና መኖርና ለመኖር ነው የሚያውቅ እንጂ እናንተ አታውቁም ብላለች የአብርሽ እናት ማለት ነው። ትክክል ነች። በነገራችን ላይ ጋብቻ እስከ ስንት ነው የሚባለው? እስከ ሰባት ቤት አይደል? እስከ ሰባት ቤት አይቻልም፣ ከሰባት ቤት በኋላ ግን ይቻላል ነው የሚባል። እንግዲህ አባቴ ሲያወራ ስሰማ እንደዛ ነው። እስከ ሰባት ቤት አይቻልም ማለት አባት፣ አያት ምናምን እንደዚህ ተቆጥሮ ማለት ነው። እና ከሰባት ቤት በኋላ ግን ይቻላል ይባላል። እና እንግዲህ ለጊዜው ዝምድና የላችሁም ተብላችኋል። ዋናው ደግሞ እንግዲህ ቤተሰቡ የሁለታችሁም ስትተዋወቁ ነው። ሩታ በጣም ፈርታለች፣ በጣም ግን ደግሞ ይሻላል ከባለፈው ማለት ነው። ዛሬ እንኳን ሩጣ እንዳትሄድ እጇን ጠበቅ አድርጌ ነው የሚይዝ እያለ ኤፍሬም ሙድ ይዞበታል። ባለፈው እጇን ይዞ አጥብቆ ይዞ ሲሮጥ ማለት ነው። እና ውድ ቤተሰቦች ዛሬ በጣም ደስ ብሎኛል የእውነት። እኔ ጠዋት ፎቶ ፖስት ሲያደርጉ በቃ እኔ አላወቅኩም። ከዛ ገብቼ ሳይ የአብርሽ እናት አንዳንዴ ቪዲዮ ሲሰራ አብርሽ ስለማያቸው የአብርሽ እናት ናት ምናምን እያሉ ራሱ ዩቲዩበሮች ሲሰሩ ዋው በቃ ዛሬ ተገናኝተዋል ማለት ነው ብዬ ደስ አለኝ ማለት ነው። እንግዲህ አንድ ቀን ደግሞ በቃ እቤት ትሄዳለች፣ ሙሉ ቤተሰብ ትታወቃለች ሩታ ማለት ነው። የሩታ እዚህ ስላለች አሁን የአብርሽን ቤተሰቦች መታወቅ ትችላለች። ከዛ ደግሞ የአብርሽ ቤተሰቦች የሩታን ቤተሰቦች መታወቅ ግድ ነው ማለት ነው። ለጊዜው ከአክስቷ ጋር ታውቃለች፣ ዋናው ደግሞ ቤተሰብ ነው። እና በጣም ደስ ይላል እንደዚህ አምሮባቸው። የእውነት ልዩ ናቸው አብርሽና ሩታ፣ የዘመኑ ምርጥ ፍቅረኛሞች ናቸው። የእውነት በጣም ደስ ይላል። እኔ አብርሽ እድለኛ ነው ምለው አንዳንዴ እንደዚህ በዚህ ዘመን በዚህ ጊዜ ንጹህ ፍቅር ሰጥታ ከጎኑ ሁና ኢቭን እንኳን በቃ ላብርሽ ብላ ከቤተሰቦቿ ለቃ መታ ትምህርቷን እዚህ እየተማረች እንደዚህ የተቀመጠች ልዩ ስጦታ ናት ብዬ ነው የማምነው። የእውነት አብርሽ እድለኛ ነው፣ ቤተሰብ መርቆታል ማለት ነው። አንዳንዴ በቤተሰብ ስንመረቅ እንደዚህ ነው፣ የቀና ይሆናል ወይ ደግሞ የሆነ ተገፍተን ካለፍን የወደፊቱ አሪፍ ነው የሚሆነው እና ብቻ ግን ደስ ይላል ማለት ነው። ስለዚህ አብርሽ እድለኛ ነው የምለው አንዳንዴ። ለዚህ ነው ዛሬ ልዩ ቀን ነው ተብሎ ተፖስቶም አይቼ ነበረ። በጣም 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 እጅግ በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ እርግጠኛ ነኝ። ሩታዬ እንግዲህ ትንሽ ፈርታ ነበር። ያው እንግዲህ ተገናኝተው ትንሽ አውርተው ምሳም በልተው ተገባብዘው ተለያይተዋል ማለት ነው። እንግዲህ ኤፍሬም እና ማዘር እየጠበቁ ነበር ሩታና አብርሽ ተገናኝተው፣ ከዛ ወደ እነ ማዘር ነው የሄዱት ማለት ነው። ያው የተገናኙት ውጭ ላይ ነው፣ ቤት አይደለም። አይታችሁታል ቦታውን ማለት ነው። እንግዲህ ሩታ ደግሞ ቤት ሲሆን ትንሽ ትፈራለች ይመስለኛል። ዛሬ ትንሽ ትሻላለች ከባለፈው ማለት ነው። ያውም ግን ልቤ ልትወጣ ነው እያለች ነው እና የልቤ ትርታ ጨምሯል እያለች ነበር እና ነቃ በይ እያላት አብርሽም ያው አደፋፍሯት እንደምንም ይዟት ሄዷል እና እንግዲህ አብርሽ ቀለል ይለዋል ማለት ነው። በቃ አንድ ስቴፕ አለፈ ማለት ነው። ነገሮች ስቴፕ ባይ ስቴፕ እየሄዱ ስለሆነ ከዚህ በኋላ እኔ እንጃ ሩታና አብርሽ ይለያሉ የሚል ምንም ጥርጥር የለኝም። ለምን ምን ያለያያቸዋል? ከባድ ፈተናም ቢመጣ ይዋጡታል። ለምን ብዙ ነገር እያወቁ እየተማሩ ስለሄዱ በቃ የወደፊት ህልማቸው የወደፊት ሁሉ ነገር ይሳካላቸዋል ብዬ አስባለሁ። እናንተም እንግዲህ ጸሎት አድርጉላቸው። እንደዚህ በሚዲያ እኛን ሁሌም ዘና እንዳረጉን እነሱም የወደፊት
ህልማቸው ተሳክቶ ተጋብተው ልጅ ወልደው አብረው የሚኖሩና ለቤተሰብ ደግሞ ደስ የሚያሰኙ ያደርጋቸው። የእውነት እጅግ በጣም ደስ ብሎኛል ዛሬ ማለት ነው፣ ከምን ጊዜውም በላይ ዛሬ። ሁልጊዜ ፕራንክ ቪዲዮ አንዳንድ ይሰራሉ፣ ግን የዛሬው ልዩ ቀን ነው የተባለውም ለዚህ ነው። እንግዲህ የአብርሽ እናትም ሁሉን ነገር አደርጋለሁ ጠይቂኝ፣ ምንም ችግር የለም ብላለች።